መሼ ደህና አደሩ መሼ ደህና አደሩ ልግባ ወደ ቤቴ ቃል ኪዳን አለብኝ የወላጇ እናቴ እናቴን ጥሩልኝ ያችን ወላጇን በጨለማ ዳብሳ የምታውቀኝን እስቲ እናቴን ጥሯት ያንጀቴን ምሰሶ እስቲ እናቴን ጥሯት ያንጀቴን ምሰሶ አልነሳም አለኝ እዛው አጎንብሶ መሼ ደህና አደሩ ልግባ ወደ ቤቴ ቃል ኪዳን አለብኝ የወላጇ እናቴ እናቴን ጥሩልኝ ያችን ወላጇን ሲርበኝ አንጉታ የምታጎርሰኝን እናት እናት አሏት ስሟን አሳንሰው ሰማይና ምድርን የምታህለውን ሰው እናቴን ላንሳት በጎጃም አረጋ ሲርበኝ ሲጠማኝ ታምሜ ስተኛ መሼ ደህና አደሩ እንደ መሼ አይቀርም ይነጋል ሌሊቱ ማጣትም ይፈታል እየሰነበቱ ዕዳም ይከፈላል እየሰነበቱ የሰው መምጫ የለው አንዴ የተሞቱ መሼ ጨላለመ ተጨነቀ ልቤ የሰው ሀገር ሸማ ላይ ሞቀኝ ደርቤ ኧረ እናንተ ሆዬ ምንድነው ነገሩ ሆዴ ይሸበራል እንዲያው ዝም ብሎ ጭንቅ ጥብብ ይላል እኔ ይገርመኛል የኔ መጨረሻ ቆይ ለመሆኑ ግን የሰው ልጅ አድራሻ ከወዴት ነው መነሻ ቀኑ ጨላለመ አቤት ማስፈራቱ እስከ መቼ ይሆን የሚረዝመው ሌቱ ጨነቀኝ ጠበበኝ ሆዴም ተሸበረ ሩቅ እያሰበ እቅርብ እያደረ ኧረ ተወኝ ልቤ ይቅር መሸበርህ ተወኝ ልኑርበት እባክህ ልንገርህ አንተም ማረፊያ አጥተህ እኔም ተሸብሬ እንዴት ሰው ይኖራል ያለ እድሜ በርሬ ያለ እድሜ በርሬ ሌሊቱም ጨለመ ደገሰ ሰዓቱ ክረምቱም አለፈ አዘቀዘቀ ሌቱ ኧረ እናንተ ሆዬ እኔ ይጨንቀኛል እንደው ዝም ብሎ ሰው ይናፍቀኛል መሼ ደህና አደሩ ልግባ ወደ ቤቴ ቃል ኪዳን አለብኝ ወላጇ እናቴ እናቴን ጥሩልኝ የልቤን ማረፊያ እናቴን ጥሩልኝ ያችን ወላጇን በጨለማ ዳብሳ የምታውቀኝን እናት እናት አሏት ስሟን አሳንሰው ሰማይና ምድርን የምታህለውን ሰው ሰዎች ልንገራችሁ የልቤን ማርከሻ እናትና አገር ናት የሰው መጨረሻ
የልብ መገለጫ የማንነት መንሻ እኔ ልንገራችሁ ውድ ሀገሬ ልጆች በስደት ያላችሁ ማማር በሀገር ነው። ግቡ ሀገራችሁ። ስደት ጎደሎ ነው ምንጊዜም አይሞላ። ማማር በሀገር ነው ቢከፋም ቢደላ። ጧት ማታ ተነስቶ ልቤ ይናፍቃል ባህሩን ተሻግሮ በሐሳብ ይጠልቃል። ቆይ ለምንድን ነው ግን ልቤ የሚጨነቀው? ወገኑ ዘመዱ የአገር ልጅ ወገኑ መሰደዱን ያንን መንገላታት ባህር ማቋረጡን እንዴት ብሎ ያውቃል? እስቲ ልጠይቅህ አንተ የአገሬ ልጅ ተመቸህ ወይ ኑሮ? ያ የስደት ሀገር የስደት ጎዳና ተመቸሽ ወይ ኑሮ? ያ የመዳብ ትዕዛዝ ያግልማጤዋ እስቲ ልጠይቅሽ ተመቸሽ ወይ ኑሮ? እንዴትስ ይዞሻል ጤንነት ጨምሮ? አማረብሽ ወይ ወንድሜ? ተውስማኝ አምሮብህ እንዲሆን ንገረኝ መልስህን። ያን የስደት ኑሮ ያንን ነፃነትህን ያኔ ተሰደህ ስትኖር በሰው ሀገር ተመቸህ ወይ ኑሮ? ያለ ምንም ችግር መሄድ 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 ጎራውን አብሶ መሄድ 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 ባህሩን ተሻግሮ እስከ መቼ ድረስ ይሄ መጓዛችሁ ይሄ መሄዳችሁ ነፃነት በሌለው ምድር መኖራችሁ? እንግዲህ ይበቃል። ግቡ ሀገራችሁ። መሸ፣ ደህና አደሩ። ልግባ ወደ ቤቴ። ትቆጣብኛለች የእንጀራይቱ እናቴ። ጧት ማታ ስገባ ከደጅ ወደ ቤቴ ሁሌ ታኮርፋለች የእንጀራይቱ እናቴ። ትኮበልላለች ሁሌ ጧት ማታ። ዛሬም ትሄዳለች ነገም ትሄዳለች ትመላለሳለች። የአባቴ ቡና አፍሊ ተረኛ አርጋኛለች። እኔን እየከፋኝ እየባሰኝ ሆዴን ድምፅ አልናገርም። በመፍራት አባቴም ይለኛል አንተ ልጅ ጎርምሰህ አልታዘዝ ብለህ። እኔም እለዋለሁ ኧረ ተው አባቴ ክፉ አታርግ ዝም ብለህ። እንዲህ ስንባባል አለቀ ወራቱ። ያሳለፍነው ዘመን አያማስጠላቱ።
እንዲያው ዝም ብሎ ይመሻል ይነጋል፣ ያልፋል ዘመናቱ። መሸ ደህና ደሩ፣ ቀኑ ጨላለመ። ልቤም ይጨነቃል ህልሙን እያለመ። ዛሬም ነገንም በተስፋ አኖራለሁ። ማን ያውቃል አንድ ቀን ሰላም እሆናለሁ። መሸ ደህና ደሩ፣ ልግባ ወደ ቤቴ። ዘጋብኛለች የእንጀራይቱ እናቴ። ስማማ ልንገርህ ውድ የሀገሬ ልጅ፣ ስሚማ ልንገርሽ ውድ የሀገሬ ልጅ፣ በስደት ያለሽው አዳርና ቀኑን እንዴት አሳለፍሽው? ተመቸሽ ያ ስደት? ነፃነት የሌለው ጭንቀቱን ውጥረቱን ችግሩን ለመድሽው? አንተስ ተስማማ ሆይ በጫካ ያለኸው? ወንድሜ ልንገርህ እንዴት ነው ያኑሮህ የስደት ጎዳና? ተመቸ ወይ ላንተ? አረገ ሆይ ደህና? ስማማ ልንገርህ አንተ ስደተኛ፣ በሰው አገር ወጥተህ አቱን ብሶተኛ፣ ሀገርህ ተመለስ። ይበቃል ልፋቱ፣ አገርህ ግባና ኑር እንደ ሰዓቱ፣ ኑር ሁነህ እንደ ወቅቱ። መሸ ደህና ደሩ፣ ልግባ ወደ ቤቴ። ቃል ኪዳን አለብኝ የወላጅ እናቴ። እናቴን ጥሩልኝ ያችን ወላጇን፣ 9 ወር ባንጀቷ ያሳደገችኝ። አንቅፎይ ስወድቅ አየመደንገጧ፣ ያኔ ሳላውቅላት ጥቅምና ጉዳቷ አሁን አስታወስኩት የእናቴን ውለታ። መሸ ደህና ደሩ፣ ልሂድ ወደ ቤቴ። እንዲያትቆጣብኝ የእንጀራይቱ እናቴ። ጧት ማታ ስመጣ እያኮረፈችኝ፣ አሁን እስከ ቤቱ አቀያየመችኝ። በቃ ሰልችቶኛል መኖር ከነሱ ጋር። ወጥቼ ልኖር ነው ብቻዬን ከኔ ጋር፣ ብቻዬን ከልሜ ጋር። ውድ ሀገሬ ልጆች፣ በስደት ያላችሁ የስደት ጎዳና እንግዲህ ይብቃችሁ። ተመለሱ፣ ግቡ። ውብ ናት ሀገራችሁ። እድሜ ታክሲ አይደለም ቁሞ አይጠብቃችሁ።
እልቅስ አዳምጡኝ፣ ግቡ ሀገራችሁ። ማማር በሀገር ነው፣ ማጌጥ በሀገር ነው፣ መዋብ በሀገር ነው። እኔ ልንገራችሁ ውድ የሀገሬ ልጆች፣ በስደት ያላችሁ፣ ስደት ጎዴሎ ነው፣ ምንጊዜም አይሞላ። በሀገር ላይ ይሻላል ቢከፋም ቢደላ። የሰው ልጅ በአገሩ ቢበላ ሞቅሞቆ ይቀበር የለም ወይ ማንነቱ ታውቆ? አንተ የአገሬ ልጅ ግባ፣ ተው ግባ አገርህ። በስደት ላይ ሆነህ ናፍቆት አይጉዳህ። አዳምጣችሁ አስተያየት እንድትሰጡኝ ስል በአክብሮት እጠይቃለሁ። የተከበራችሁ የቻናሌ ቤተሰቦች ይሄ ቢስተካከል የምትሉትን ሀሳብ ጻፉልኝ። ስለምታጠናክሩኝ፣ ስለምታበረታቱኝ፣ ስለምታረጉልኝ ድጋፍ ሁሉ አመሰግናለሁ። በሰላም እደሩ።